እግዚአብሔር የተባረከ ይሁን ቅድም ያነበብኩትን አነብላችሁና ጥቂት ላለሁ በግብ ዮሴፍን ያላወቀ አዲስ ንጉሥ ተነሳ እርሱም ህዝቡን እነሆ የእስራኤል ልጆች ህዝብ ከእኛ ይልቅ በስተዋል በርትተውማል እንዳይበዙ በዙ ሰልፍን በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አሉ ይላል ጥያቄ የሌለው ነገር ጠላት ከሁሉ ነገር ታርጌቱ አንተ ወይም አንቺ ፈቶኝ የሚቀጥለው ትውልድ ነው ይሄ ጥያቄ የሌለው ነገር ነው ምንም በቃ የመግደሉ የማነቁ በተለይ ደግሞ ከወንዶችም ጋር አያይዛችሁ እንድታዩ ትፈልጋለሁ ዛሬ የወንዶችም ወር ስለሆነ የአባቶች ቀን በሁለት ሳምንት ይመጣል በአስራ ስምንት ግን የዲያብሎስን ሀሳብ እንድታስቡ እንድታጠኑት ልባሞች እንድንሆን ነው እና መግደል የታወቀ አዋጅ ነው እዚህ ላይ ጥያቄ ያለ ሰው ያለ አይመስለኝም ግን እንጠበብባቸው ያለው ነው የሚገርመኝ በምታውቁት መንገድ አይደለም ሴጣን ወደ እናንተ የሚመጣው ማናችንም በምናውቀው መንገድ ቢመጣ አያገኘንም እንኳን ሰው በዚህ ዘመን አይጦች እንኳን አይታችሁ እንደሆን ይሄ የድሮውን መጥመጃ እያዩ ዞረውን ነው የሚያልፉት እውነቴ ነው በጣም የገረመኝ እዚህ ሀገር መጥቼ ያ ነው ማለት መደዳውን አጥምደን ግን ተሽለክልኮ ዚግዛግ ሰርተው ይሄዳሉ እንደ ጥሩ ለመሰናክል መንጃ ፈቃድ ስንፈተን ታስታውሳላችሁ እንደዛ ማለት ነው አዳፕቴሽን እዩት ዝንጀሮ እዩት ውሻውን እንዴት እግዚአብሔር የፈጠረው ፍጡር ስለሆነ እንዴት አድርጎ ከጠላት ማምለጥ እንዳለበት ያውቃል። ስለዚህ እንጠበብባቸው አሉ ይላል ዛሬም ወገኖቼ ካልነቃን ዲያብሎስ በእኛ ላይ መጠበብ ይፈልጋል እባካችሁ አይናችሁን ገልጣችሁ እስኪ አሜሪካ የልጆች ልብስ ውድ መዝናኛቸው ግን ርካሽ እንደሆነ አስባችሁ ታውቃላችሁ ኤኒ ሙቪ ከአዋቂ የልጆቹ ይረግሳል ግን ልብስ በጣም ውድ ነው ለምንድን ነው በጣም የሚያስፈልጋቸው ነገር ውድ ሆኖ የማያንጻቸው ነገር ደግሞ በጣም ርካሽ የሆነው እየተጠበቡብህ ነው ሌላ ምንም ነገር የለም የሰሞኑን ቻለንጅ ሰምታችኋል በታርጌት ሱቅ የሆነውን ችክፍሌ ላይ ያለውን ብዙ ፕሬር አሜሪካንን ከታች ወደ ላይ የሚያደርጋት ነገር አለ ባደጉት ሀገር ሁሉ ላይ ለምንድን ነው ጠላት በኛ ላይ ሳይሆን ይልቁን በጀነሬሽኑ ላይ ታላቅ ወጥመድ ማድረግ ይፈልጋል ይሄ አሁን የጀመረ አይደለም ይህንን መጽሐፍ ሙሉን አንብባችሁ ስትሄዱ ግድ የለም አለ ወንዶቹ ይሂዱ አለ ወንዶቹ እንዳያምፁብን ማለት ነው ሴቶቹና ልጆቻቸው ጋር ከእኛ ጋር ይቀመጠዋል። ይህንን አውሮፓ የኖራችሁ ሰዎች ታቁታላችሁ የአውሮፓ ህዝብ ታላቅ ሪቫይቫል የተደረገባቸው ሀገሮች ናቸው እነዚህ ያሉ ጥቂት ወንድሞች አሉኝ ጌታነ አቢሻ በርሊን ብዙ ዓመት ኖረናል እነ ማርቲን ሉተር የሰበኩባቸው ቸርቾች አሁን ሙዚየም ናቸው ሰው የለባቸው ለምን ጠላት ተጠቦባቸዋል ቸርቾቹ ባዶ ናቸው ሌላውስ በሚሊየን ነው የሚገባው ሄዱና ቼክ አድርጉት ቁጥሩ ምንድን ነው ብላችሁ ቼክ አድርጉት ከዚህ ላይ መናገር ብዙ ሰው ግን ጠላት እንጠበብባቸው አለ ይላል ምን እነሱ ይለፉ እኛ ግን ቀሪውን ትውልድ እንያዝ ምን ማለቱ ነው ለሰላሳ ዓመት ቢኖሩ ነው እነዚህ የሚወጡ ሰዎች ለአርባ ዓመት ቢወጡ ነው ለሀምሳ ዓመት ቢወጡ ነው ቢዋጉንም የሚተኩት ትውልድ የላቸውም ይሂዷል ለምንድን ነው በወንዶች ላይ ይሄ ሁሉ ጥበብ ያስፈለገው ብዙ ምክንያት አለ እነሆ ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም በጫንቀዋላ ይላል ጌታ ኢየሱስን የሚመለከት ቢሆንም አሁንም ላላችሁት ወንዶች ግን ይሄ ይሰራል የቤት ካህን አድርጎሃል እግዚአብሔር የትዘ ፖዚሽን በችሎታ አይደለም በቃ የእግዚአብሔር ምርጫ ነው ስለዚህ ዲያብሎስ ወንዶች ላይ በጣም በጣም ጸንቶ ተግቶ ነው የሚሰራው የአሜሪካንን ህግ ይሁ ውድ ባለቤቴ እንኳን ልትመታኝ ልትሰድባኝ አታቅም እንጂ አሁን እንደዚህ ሀገር ሰዎች አንዴ በጥፊ ብትለኝ ፖሊስ ቢመጣ ማንን ነው ከቤት ሚያስወጣው እኔን ነው ሲስተሙ ራሱ ለወንዶች በጣም በጣም ሀይለኛ ሲስተም ነው በጣም ወንዶች እንደ ወንድነታቸው ቤተሰብ እንደሚመራ ሰው ለትውልድ እንደሚዘጋጅ ሰው እንዳይሆኑ በጣም የሚሰሩ ብዙ ስራዎች አሉ ብዙ ጊዜ ነግሬያቸዋለሁ ኤሌመንተሪ ስኩል እዚህ ሀገር ወደ ሰባ ምናምን ፐርሰንት ሰባ ዘጠኝ ነበር ያሁኑን አላቀውም ፐርሰንት አስተማሪዎች ሴቶች ናቸው ሞዴል እንኳን እንዳያዩ ማለት ነው ወንድ የሚለው ብዙ ፊገር የላቸውም። ስለዚህ እኛ አራተኛው ልጃችን ሄሩ ወንድ አስተማሪ ኖሯት ስለማታቅ ትምህርት ቤት እንደገባች ሰሞን እኔን የምትጠራኝ የነበረው ሚስ ዳዲ ነው የምትለ ዛ ሁሉንም ሰው ሚስ ስለምትል ዳዲ መሆኔን ታውቃለች ግን ሚስተር የሚባለውን ፋሚሊር አደለችም የሚገርም ነው ያለው ተጽዕኖ ማለት ለምንድን ነው ስትሉ ብዙ ነገር ልነገራችሁ ይችላሉ ሜዲካሊ ራሱ ብትሉ አሁን ወንዶች እስከ መቶ ዓመት ሊወልዱ ይችላሉ ውድ ሴቶቻችን የምንወዳችሁ ብትወልዱ እስከ ስንት ዓመት የእግዚአብሔርን ፐርፐዝ እንድታዩ ማለት ነው ሃምሳ በጸጋና በታምራት ስልሳ አደል አይደለም ሳራ ነኝ ደሞ ካላችሁ ዘጠና አይደል እና የእግዚአብሔር ፐርፐዝ በወንዱ ላይ አለ አንተ ልትሽረው የማትችለው ነገር ዲያብሎስ ልሽረው ማችለው ነገር ስለዚህ ምን ይላል ዚህ እንጠበብባቸው ይሄ ጥበብ በየዘመኑ ይቀያየራል እህቶቻችን ውድ ሚስቶች በጌታ ፍቅር አደራምላችሁ ባሎቻችሁን ተንከባከቧቸው እንኳን እናንተ ከቤት እንትንብላችኋቸው ውጭ ያለው ቻለንጅ በጣም በጣም ሀይለኛ ነው ስለዚህ እግዚአብሔርን የምትፈራ ሴት ባሏን በርታ ነው የምትለው አይዞህ ነው የምትለው አታቀለውም በእግዚአብሔር ፊት ታከብረዋለች በልጆቹ ፊት ታከብረዋለች ከውጪ የሚመጣውን ቻሌንጅ ሁሉ ሰምቶ ሲመጣ እንደገና እዚህ የሚገለው ነገር አይደረግም በርታ ነው የምትለው የምታበረታው ነው የምትሆነው ካለዛ እዚህ ሀገር እንደምታዩት ነው ብዙ ሚሊየን ስረኞች አሉ በዚህ ሀገር ዘጠና ሁለት ፐርሰንቱ ወንዶች ናቸው መጠየቅ አለባቸው ለምን ይሄ ሁሉ ሆነ ብላቸው የኢትዮጵያ ጦርነት ወደ ሚሊዮን ሰው ይዘው ሄዷል ተብሏል ስንት ፐርሰንቱ ወንድ ይመስላችኋል ከጠፋው ውስጥ በከንቱ ደሞ በየሸለቆ ከፈሰሰው ስንት ፐርሰንቱ ወንድ ይመስላችኋል መችስ እርግጠኛ ነኝ ቸር ሆናችሁ ዘጠና ብትሉ ዘጠና አምስት ሊሆን ይችላል ስለዚህ በምድር ላይ ያለው ነገር ሁሉ ወንዶችን የሚዋጋ ነገር ነው በተለይ በእግዚአብሔር ቤት ደግሞ ለምን ይሄ ከጀርባ ያለው የዲያብሎስ ሀሳብ ስለሆነ ማለት ነው ግደሉልኛለ ጠቅላላ ወንድ ህፃናቶችን ይሄ በታሪክ አንዴ ብቻ አይደለም የሆነው በጌታ ኢየሱስ ክርስቶስም ጊዜ እንደምታውቁት ሁለት ሺህ ወንዶች ተገለዋል በክርስቶስ እድሜ ያሉት ለዚህ ነው በራማ የለቅሰው ድምፅ ተሰማ ከተማው በሙሉ ሲያለቅስ ታውቃላችሁ ስለዚህ ያ የዚህ ላይ የምታዩት አሁንም ያለ ነው እንጠበብባቸው ከማለታቸው ውጭ እግዚአብሔር እንግዲህ እኔና እናንተን ሲረዳን ከነሱ ጥበብ የበለጠ እንጠበብባቸዋለን አያችሁ የጠላትን ቻለንጅ አሁን በጦርነት ስለ ጦርነት ማወቅ ማንበብ በጣም ነው ወደው ካነበብኩት መጽሐፍ አብዛኛው የስለላና የጦርነት መጽሐፍ ነው በጣም ነው ወደው ሰው መጋደሉን አልወድም ግን ትናንሽ እንደ እስራኤል ሀገር ስድስት ሚሊዮን ሆኖ ያንን ሁሉ ህዝብ እንዴት እንደሚያሸንፍ አላውቅም ስለዚህ በጦርነት የመጀመሪያው ፕሪንሲፕል የሚባለው የጠላትን ሀይል ማወቅ ነው አሰላለፉን ማወቅ ስንት ባታሊዮን አለው ስንት ታንከኛ አለው ስንት ጄት አለው ስለዚህ ቅዱሳን እኔና እናንተ በዚህ ዘመን ለእግዚአብሔር ፐርፐዝ የተጠራን ትውልድ ለማስመለጥ ከአንበሳው ከእባቡ ከሌባው በትምህርት ቤት ካሉ የተለያዩ ስትራክቸሮች በመንግስት ካሉ ስትራክቸሮች ማዳን የምንችለው የጠላትን አሰላለፍ ካወቅን ነው ካለ ሁሉ ሰላም ነው ምንል ከሆነ ነፍሴ ቢጠቂ ማለት ቀላል ነው የደከማችሁባቸው ልጆች በእግዚአብሔር ቃልና ፕሪንሲፕል ካላደጉ አንድ ቀን ሁሉን አኮምፕሊሽ ካረጋችሁ በኋላ ዞር ብላችሁ ስታዩ ትውልድ የለም የምታወርሱት ትውልድ የለም መለኮት ቸርች የነበራችሁላችሁ ታቀቷላችሁ ቸርች እንዳንገዛ ነበር ጸሎታችን እግዚአብሔር ወይ ሜዳ እንዲሰጠና እንድንገነባ ወይ ደግሞ እንዲ ቢልዲንግ እንዲሰጠን ለምን እንዴት የእግዚአብሔር ቤት ይወረሳል አሜሪካ ቼክ አድርጉ ሲምፕል መረጃ ነው በየወሩ ስንት ቸርች እንደሚዘጋ ለምን ትውልድ የለም ጀነሬሽን አላዘጋጁ ማን ተጠበበባቸው ሆሊውድ ተጠበበባቸው በማንኪያ ከካርቱን ስዕል ጀምሮ ምንም የማያውቁትን ልጅ በተለያየ መንገድ ከማሳደግ ጀምሮ ስለዚህ ይሄ መጠበብ የነበረ ነው በፈርዖን ጊዜ የነበረ ብቻ አይደለም እና ግደሏቸው ወንድ ቢሆን ግደሉት ሴት ብትሆን ግን በህይወት ትኑር አሉ ይላል አዋላጆቹ ግን ይላል አሁን ለአዋላጆች ነው ጥቂት የምናገረው ማለት ቻሌንጁ ልትዘነጉት የማትችሉት ነው እንዳትጸፀቱ ብቻ በቅርብ ሳለ እዩት ባካችሁ ሚስታችሁ አምጣ ብዙ ጭንቅ አይታ የወለደችው እናንተ ደግሞ ከሚስትም በላይ አመጣችሁ የወለዳችኋቸውን ልጆች ላለማስበላት መታገል አለብን በጸሎት በጥበብ ከዘመኑ በላይ ማለት ነው በልጆቻችን ደግሞ ጊዜ በመስጠት ፍቅር በመስጠት ዳይሬክሽን በማሳየት አቬለብል በመሆን የእግዚአብሔርን ነገር በመመገብ ሰው አለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ሁሉን ነገር አኮምፕሊሽ አርጋችሁ የሚወርስ ጄኔሬሽን ባይኖር ምን ይጠቅማችኋል የሚወርስ ጄኔሬሽን ያስፈልጋል የሚወርስ ጄኔሬሽን ግን ለመስራት የተጠበቡ በእውቀት ቤቶቻቸውን የሚመሩ አባቶችና እናቶች ያስፈልጋል እግዚአብሔር እነዚህን እህቶች አስነሳና አዋላጆቹ ግን እምቢ አሉ ግን እግዚአብሔርን ፈሩ የግብፅ ንጉስም እንዳዘዛቸው አላደረጉም ወንዶችና ህጻናት ወንዶቹን ህጻናትንም አዳኗቸው ይላል አዋላጆች ዛሬም እግዚአብሔር ይፈልጋል አሳዳጊዎች ዛሬም እግዚአብሔር ይፈልጋል በጸሎት የሚያዋልደዋሉ በጸሎት የሚያሳድጉዋሉ በቤት ውስጥ ሆነ ዋጋ ከፍለው የሚያሳድጉ ዛሬም እግዚአብሔር አዋላጅም አሳዳጊም ይፈልጋል አዋላጆች ምን አዩ ዴንጀሩን አዩ እስራኤላውያን እንኳን አይደሉም ግብፃውያን ናቸው ግን እግዚአብሔርን ፈሩ ይላል ትውልድን ማጥፋት የመጨረሻው የእግዚአብሔርን መዳፈር ውጤት ነው ስለዚህ እግዚአብሔርን ስለፈሩ አላደረጉም ይላል የእነዚህ ሰዎች ድርጎ ምን እንደነበር መጽሐፍ ቅዱስ ሲናገር እግዚአብሔር ይላል የተመቸ ቤት ሰራላቸው ይላል ወገኖቼ ትውልድ አሳድጋችሁ ከእግዚአብሔር ክብር ላይሆንላችሁ አይችልም ለምን ባላደራዎች ናችሁ ልጆቹ የእናንተ አይደሉም ልጆቹ በእናንተ ቤት እንዲያድጉ ነው እንጂ በእኛ ቤት እንዲያድጉ ነው የእናንተ አይደሉም በመንግስተ ሰማያት አባታቸው እግዚአብሔር ነው ከጥቂት ዓመት በኋላ ደግሞ ወንዶቹ የሆኑ ሴቶች ናቸው ሴቶቹ የሆኑ ወንዶች ናቸው እኔ አሁን ልጆቻችን እያደጉ ሲመጡ በጣም እየተገረምኩ እየመጡ ያለሁት አሁን ዮሂ አንድ ቤት ትገባና እኛን ትረሳናለች በቃ ስላች ትረሳንም ስማችንን ምናምን እንኳን አይደለም ትረሳው ግን ሙሉ ሙሉ መሰጠቷ ለአንድ ወንድ ይሆናል ባለቤቴን ካየሁ ጀምሮ ይሄንን ነው ምለው ለቤተሰቦቿ ሰቦቹ አንድ ሞር ማስታውሳት አሁን እኔ ባለቤቴ ዓለም ሆነ ሆኝላታለሁ ለእኔ ዓለም ሌላ ነገር የለንም ከክርስቶስ ቀጥሎ አለሜ ባለቤቴ ነች እሷም እንደዚህ ይከርመኛ ታውካም ጡጦ ማጥባት ወጡት ማጥባት ዳይፐሩ የደከማችሁትን በሙሉ አስቡና ከተወሰነ ጊዜ በኋላ የእናንተ አይደሉም ግን ይሄ የእግዚአብሔር ሀሳብ ነው ቢገርማችሁ የእግዚአብሔር ሀሳብ እና ፐርፐዝ ነው በድሮ ጊዜ እንደውም በባይብሉ ጊዜ ራቅ ተደርገው ስለሚሄዱ በደንብ እንኳን አይገናኙም እዚህ እኮ ነው ርብቃን ትሄጃለሽ ወይ ተብላ ተጠየቀች ሩቅ እኮ ነው የምትሄደው ከዚህ ሰው ጋር ትሄጃለሽ አዎ ይሄዳለሁ ባርከው ለቀቋት ከስንት ዘመን በኋላ ይሆናል የምትገናኝ ስለዚህ ልጆቹ የእኛ አይደሉም የእግዚአብሔር ናቸው የእግዚአብሔር የሆኑትን ልጆች የማሳደግ አደራ አለብን በራሴ እኮ የፈለግከው ማድረግ ትችላል አንዳንድ ሰው እንደዛ ይላል በቃ የራሴ ገንዘብ ነው እንደፈለግኩ ማድረግ ይችላሉ ይላል ክርስቲያን ሆኖ የራሴ የሚለው ነገር የለውም እግዚአብሔር የሰጠኝ ነው የሚለው ለዚህ ነው ኢሳያስ 8 18 ላይ ምን ይላል እኔና እግዚአብሔር የሰጠኝ ልጆች ይላል መጽሐፍ ቅዱስ ብዙ ጊዜ ስለ ልጆች ስለ ትውልድ ካነሳ እግዚአብሔርን ይጨምርበታል እኛ አይደለንማ ያመጣ ናቸው አንዳንዶቹ አንድ ተሰጥቷቸዋል አንዳንዶቹ አምስት ተሰጥቷቸዋል አንዳንዶቹ ምንም ግን እግዚአብሔር በሁሉ ላይ ለእያንዳንዱ መክሊት እንደሰጠው ማለት ነው ታማኝነታቸውን እንዳየው ማለት ነው ለአንዱ አምስት ለአንዱ ሶስት ለአንዱ አንድ እንደሰጠው ማለት ነው ግን የሰጪው ናቸው የእኛ አይደሉም ይሄን ስታቁ አስራ ስምንቷን አመት አደራችሁን ትወጣላችሁ የእግዚአብሔር ከሆኑ እግዚአብሔር ለምን ሰጠኝ ስትሉ በሚሄዱበት መንገድ እንድትመራቸው አንተ በምትወደው አይደለም በእግዚአብሔር መንገድ እንድትመራቸው ስለዚህ ልጆቹ የእግዚአብሔር ከሆኑ በእግዚአብሔር ፕሪንሲፕል ልናሳድጋቸው ይገባል ኢሳያስ 8 18 እንዲህ ይላል እነሆ እኔና እግዚአብሔር የሰጠኝ ልጆች እስኪ ባካችሁ እንዲበሉ እግዚአብሔር የሰጠኝ ልጆች በሉ እስኪ ለዚህ ነው ልጆች እግዚአብሔር ስጦታ ናቸው የማፀንም ፍሬ የእርሱ ዋጋ ነው ይላል በቃ ስጦታ ና የእግዚአብሔር ስጦታዎች ናቸው እነዚህ ልጆች ለምን እንደተሰጡን ሲናገር ይንላል እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምንድነን ንገሩኝ ባካች ምልክትና ተአምራት አንደኛ የተአምራት ውጤት ናቸው ሰው መወለዱ ሚያስገረም አለበት ገና አጥንቶቺ በናተ ማፀን ሳይዋሃዱ አወኩ ይላል የእግዚአብሔር ቃል መዝሙር 39ጠ ላይ አጥንቶቺ ገና ሳይሰሩ ከሩቅ አየኋቸው ይላል ዘመንህ በህይወት መጽሐፍ ሳይጻፍ ቀድሞኔ አወኳቸው ይላል ሚራክል ነው ስለዚህ ሚራክል ነው ልጆቻችን ሚራክል ናቸው ጥረን ያመጣናቸው በሳይንስ በገንዘብ አይደለም ያመጣናቸው እግዚአብሔር በችሮታው ያመጣቸው ግን ሚራክል ብቻ አይደሉም ምልክት ናቸው ይላል የምን ምልክት የማን ምልክት የአሜሪካን ምልክት የኢትዮጵያ ምልክት የዘራችን ምልክት የውቀታችን ምልክት አይደለም ልጆቻችን ወደ እግዚአብሔር የሚጠቁሙ ምልክት መሆን አለባቸው ለዚህ ነው የእግዚአብሔር አጀንዳ በብሉይ ኪዳን ሁሉ ጊዜ ልጆቻችሁን ይዛችሁ በፊት የቁሙ ይላል ይደክማቸዋል ምናምን የለም ግማሽ ቀን ከቤተሰቦቻቸው ጋር በእግዚአብሔር ፊት ይቆማሉ ለምን የእግዚአብሔር ተተኪ ትውልድ ስለሆነ ማለት ምልክት የሆነ እግዚአብሔርን የሚጠቁም የእግዚአብሔርን የማዳን ወንጌል የሚጠቁም የእግዚአብሔር ቸርነት ላይ የሚጠቁም ልጆች ናቸው ስለዚህ እኔ የሰጠኋችሁ ናቸው የሰጠው ደግሞ ዝም ብዬ በፐርፐዝ ነው አሁን ግን በዚህ ፐርፐዝ ላይ ጠላት በጣም እየሰራ ነው ይህንን ነው ጥቂት እንደው ማየት የምፈልገው ወገኖቼ የበብዙ ሳምንት የሚያልቁ ሰኞ ሰኞ እንማራለን ልጆች ያላችሁ ይጠቅማቸዋል እርግጠኛ ሆነን አሁንማ እግዚአብሔር ጨምሮልን አስተማሪዎች በስተዋል በጣም የሚገርሙ አስተማሪዎች ልጆቻችሁን ይዛችሁ ግቡ ልታደርጉላችሁ ከምትችሉት አንዱ ነገር አብራቸኋቸው ተቀምጦ የእግዚአብሔርን ቃል መማር ነው ሲያድጉ ከአእምሯቸው አይጠፋም አባትና እናቴ ጋር ቁጭ ብዬ የእግዚአብሔርን ቃል እማር ነበር ይላሉ ስለዚህ አውሬው በልጆቻችን ላይ በታላቅ ጥፋት አለ መጽሐፍ ቅዱስ እንደሚለው ማለት ሌባው ሊሰርቅ ሊያርድ አትሳቱ አትርሱ በትውልዱ ላይ ሴጣን ሊተኛ አይችልም እየበዙ ስለመጡ ነው ይላል እዚህ ላይ ምንድን ድነው ማለት ነው ምድርን መውረስ ነው እግዚአብሔርን የሚያከብር ትውልድ ማጥፋት ነው ይሄ የሴጣን ሐሳብ ነው ስለዚህ ሁሌ የማይቀር ነው ስለዚህ ሌባው አለ እንዲ በይፋ እንዳንበሳ ላይሳደዳቸው ይችላል ግን ስኔክ አድርጎ ስለዚህ የሚያዩትን ቼክ አድርጉ የሚያነቡትን ቼክ አድርጉ ስልካቸውን ቼክ አድርጉ ለዲ አንዴ በልጆቿ ፊት አንድ ነገር ነገረች ዳሪ እየተከታተለች ስለነበር አስተዋይ እናቶች ልጆቻችሁን የአሜሪካን ፕሪንሲፕል ብላችሁ አይትረስተር ቆልፋ እንደፈለገች ታርግ ምናምን ይሄ በፍጹም ሚሰራ አይደለም በልጅ ልቡ ስንፍና ታስሯል ማለት መወሰን አይችልም ክፉና ደጉን መለየት አይችልም የሚያባብል ነገር ካገኘ ከአይስክሬም ጋር አልኮል ከሰጡት ይጠጣዋል ማለት ነው ስለዚህ ልጆች የእኛ አደራ ስለሆኑ እንዳይሰረቁ ማድረግ መቻል አለብን ቅድም ደግሞ ያልኩት ይ የውስጠኛው ልጆቻችንን እግዚአብሔር የሰጠን ትልቁ አደራ ውስጣቸውን ቢልድ ማድረግ ነው ቢልድ ለማድረግ ደግሞ ምንድን ነው የእግዚአብሔርን ቃል ነው ምንጠቀሙ ለዚህ ደግሞ ምን ያስፈልገናል ጊዜ ያስፈልገናል አብረን ቪዥን ሼር ምናረጋቸው አብዘን የእግዚአብሔርን ምህረት የምናካፍላቸው አብረን ይዘናቸው የምንወጣ ካልሆነስ አንዳንድ ያደጉ ልጆች ያላቸው አለ ከሀያ በኋላ ምናምን አታገኟቸውም በቴክስት ነው የሚያናግሯቸው ዛሬ ተብሎ ሲጠራ ግን አእምሯቸው ያለውን ነገር በሙሉ ቢልድ የማድረግ አቅም ለቤተሰብ የተሰጠ አቅም ነው ቤተ ባታስተምራቸው ውጭ ያስተምሯቸዋል የሚባለው ለዚህ ነው ስለዚህ አእምሯቸው ውስጥ ያለውን ሀሳብ በህብረት ቼክ አድርጉት አብራችሁ ፌሎሽፕ አድርጉና ስሟቸው እንዲናገሩ ጠይቋቸው ዩልቢ ሰርፕራይዝድ በዚህ ውስጥ የማይኖሩ ሰዎች ናቸው ሻክድ የሆኑት ከልጆቻቸው ጋር አውርተው አያውቁም የሆነ ቦታ ሲደርሱ ግን ከዛሬ ጀምሮ እንትን ነኝ አሏቸው ከዛሬ ጀምሮ ዘራፍ አሉ በእኔ ቤት እየበላ አንተ ቤት የስጋው ምግብ በልቶ ይሆናል የአእምሮውን ምግብ ግን ከሌላ ቦታ ነው የሚበላው ሰው በህል ብቻ አይኖርም የተባለው ሰው ሁለንተና አለው ስጋችንን ታበሏቸዋላችሁ ኢትዮጵያዊ ቤተሰብ በጣም ደግ ነው በጣም ተንከባካቢ ነው እግዚአብሔር ይባርካችሁ ስጋ ማብላት ችግር የለውም ነብሳቸውን ማን ነው የሚመግበው ከየት ነው የሚሰሙት ይህንን የመጠበቅ አደራ ተሰጥቶናል ስለዚህ ውስጣቸው ያለውን ማሳደግ የኛ ሀላፊነት ነው ቅድም እንዳልኩት ቪዲዮ ጌም ለማድረግ ነው ልጆቻችን ምን እንዲሆኑ የምናሳድጋቸው ቪዥን ሊኖረን ይገባል እኮ ለልጆቻችን ባለፈው ከአንድ ቤተሰብ ጋር ሲጫወት ነበር ቪዥን ምንድን ነው በቅርብም አንድ ሽምግልና ነበረ እና ባልየውን ልታገባ ትፈልጋለሁ ጥሩን ምንድን ነው ቪዥን ለእሷ ከአስር ዓመት በኋላ ምን ቪዥን አለ? ምን ቪዥናል ምንድን ነው ቪዥናችን ረአይ የሌለው ህዝብ ምንድን ነው መረን ነው ይላል በቃ ቦርደር የሌለው ማለት ነው እዚህም ይሄዳል እዛም ይሄዳል ማለት ነው ምንም የህይወት ፐርፐዝ የለውም አላማ የለው አይኖርም በደንብ ይኖራል ኑሮው ግን ምንድን ነው ይበላል ይጠጣል ከተመቸው አንድ ነገር ያደርጋል ለልዮቻችን ስናሳድግ በአእምሯቸው ካለ ስንፍና በአእምሯቸው ካለ ከዚህ አለም ልንጠብቃቸው የሚገባው እኛ ነን ህድም ብያዋለው ይህን እዚህ ላይ ጥቂት መቆየት ፈልጋለሁ ወገኖች ሌባውን ያለመንፈሳዊ ህይወት መጠበቅ አይቻል በሁሉ ነገር ኤ ፕላስ ሆናችሁ ቤታችሁ ግን መሰዊያ ከሌለ ልጆቻችሁ ማዳን አትችሉ ሰማችሁኝ አሜሪካንን ያጠፋት እውቀት ጠፍቶ አይደለም የፓረንቲንግ መጻፍ ቢያንስ አንድ ማግኘት ትችላላችሁ ግን ፓወር የለም የመንፈስ ቅዱስ ኃይል ከቤተ ክርስቲያኖች ወጥቷል በቤተሰብ ውስጥ እንትን ሆኗል በቃ ክርስትና ሪሊጂስ ሆኗል የሌባውን ስራ ለማፍረስ ለልጆቻችሁ የምትጸልዩበት ከልጆቻችሁ ጋር ህብረት የምታደርጉበት መሰወያ ያስፈልጋችኋል ያስፈልገናል ቀላል ነው በጣም ከባድ ነው ልጆችን ለአስር ደቂቃ በህብረት መሰብሰብ ከባድ ነው ግን አይቻልም ይቻላል የሚረዳ እግዚአብሔር ስላለና የተረዱም አባቶቻችን ስላሉ ማለት ነው ስለዚህ የሌባው የእባቡ የጨለማው ስራ የሚፈርሰው በመንፈስ ነው እግዚአብሔር ይገልጣል በልጆቻቸው የሚሰራውን ይገልጥላቸዋል አርባርብ ስለ መንፈስ ቅዱስ እያስተማርናቸው ነው ይዛቸኋቸው ነው የእግዚአብሔር መንፈስ ብቻ ነው የሚያድናቸው ነግራቸዋለሁ የተሰወረውን የሚገልጥ በጨለማ ያለውን ወደ ብርሃን የሚያመጣው የእግዚአብሔር መንፈስ ብቻ ነው ስለዚህ በቤታችን መሰዊያ ሊኖር ይገባል ልጆቻችንን ክበቡ ብሎ ዛሬ እግዚአብሔርን ቃል እንጫወት እስኪ እንደ ባካችሁ አስቡት ከ 5 ዓመት በኋላ ት ስስ ር ምንድን ነው ልጆቻችሁ ላይ እግዚአብሔርን ጨምራችሁ እንደ ሀያላን ካላስነሳችኋቸው ዞር ብላችሁ ስታዩት በምንድን ነው ምትረኩት ከኢትዮጵያ የሚለይ ዳቦ በመብላታቸው ብቻ ነው ኦሪጂናቸውን እምነቱ እንኳን ቢቀር ፆታቸውን እንኳ መጠበቅ ያልቻለ ስንት ትውልድ ወደዚህ ለማፍለስ ነው የምንመጣው ጎል ሊኖረን ይገባል ይሄ ደግሞ መሰዊያው ግዴታ ነው እግዚአብሔርን የምናመልክበት የምናመሰግንበት ቃሉን የምናጠናበት ከነሱ ጋር ህብረት የምናረግበት የሳይበር ጥቃት ሁላችንም በተለያየ ድሜ ነው ለልጆቻችን ስልክ የምንሰጠው ግን እስኪ ቼክ አርጉ ባለፈው አንድ ነገር ሳያነብ ስቲቭ ጃብስ እንግዲህ መስራያቹ ማለት ነው ለልጆቹ አይፓድ ሰጥቶ አያውቅም ይላል እኛ አሁን እንደ ሰክሰስ ለልጆቻችን እንደ ገጸ በረከት የምንሰጠውን ነገር የሰሩት ሰዎች አይሰጧቸውም ከአይናቸው ጀምሮ በዚህ በላት ሪርስ ሁለት የመነጽር ቀይር ያለው ልጆቻችንም ትምህርት ቤት ስክሪን ከሆነ ቤት ስክሪን ከሆነ የተከፈተ ቀጠር የሌላት ከተማ ታቃላችሁ ኢየሩሳሌምን እኮ መጠገን ያስፈለገው በሮቿ ተከፈቱ ጠላት እንደፈለገው ይገባል ነው የሳይበር ጥቃት በተለይ በዚህ ወሮች በሰመር ብሬክ በጣም ሀይለኛ ነው ቼክ አድርጉት ለምን ልጆች ቤት የሚሆንበት ጊዜ ነው ያለ ገደብ ስልኮችን ያለ ገደብ ኢንተርኔቶችን ያለ ገደብ ስለሆነ ማለት ነው የሳይበሩ ጥቃት ለዚህ ነው በጣም በከፋ ደረጃ እየደረሰ ያለው በቅርብ አንድ ዜና ነበር አንድ ባለጠጋ ሰው ለልዩ በጣም አሪፍ ጂፕ መኪና ስጦታ ሰጥቶ እንዴት ጂፕ ይሰጠኛል ቴስላ ሳይሆን ብሎ ራሱን ገደል እንዲህ አይነት ትውልድ ነው የሚያሳድጉት ሀብታም ልትሆን ትችላል ማለት ፕሮፌሰር ልትሆን ትችላለ ልጆችህ ግን በአእምሮ የሚቀጥለውን ትውልድ መምራት ካልቻሉ ምንድነው የምናስረክበው ለእግዚአብሔር ልጅ ደግሞ እንደተቀበለውና እንዳየው ነው ሌላ ምንም ነገር የለውም። እስራኤል የሄድኩ ጊዜ በጣም ካስገረመኝ ነገር ይሄ ነው አንደኛ ፓለስቲናያኖቹ እዚህ ማዶ ለማዶ ይተያያሉ ልጆቻቸውን በየማለዳው የሚነግሯቸው ወደ ትምህርት ቤት ከመሄዳቸው በፊት የመፈጠራችሁ የህይወታችሁ አላማ። ያችን ኮንከር ማድረግ ነው በቃ ሌላ ነገር የለም በቪዥን ነው የሚያድጉት ለዚህ ነው ለመሞት ብዙ የማይራሩት ለዚህ ነው ልጅ እንዳሳደግከው ነው ሀያላን የሆኑት የአባቶቻችን ልጆች ለዚህ ነው ለምን ከማንኪያ ጀምሮ ሙሴ ባደገ ጊዜ የግብፅን ባለጠግነት የንጉስ ልጅነትን እምቢ ብሎ ከህዝቡ ጋር መሰደድን መከራን መረጠ የተባለው ለምን ይመስላቸዋል በደም ስለተወጋ ነው እንዴ እናቱ ጠዋትና ማታ ተነግረዋለች ያንተ ፐርፐዝ ይሄ ነው እንደ ሌላው በልቶ መሞት አይደለም ወገኖች አሉ እነዛን ወገኖችን ማዳን ነው የእግዚአብሔር ህዝብ ነን እያለች ነው ያሳደገችው አስቴርስ በእናትና በአባቷ አላደገችም እናት አባቷ የሞቱባት ሰው አንድ መርዶኪዮስ የተባለ ሰው ነበር እሷን በተሽቆጠቆጠ ልብስ አልብሶ ወይ የተለየ አልነበረም ፐርፐዙ እሷን ለእግዚአብሔር ፐርፐዝ ነበር የሚያሳድጋት አንዲት ሴት እስራኤልን በሙሉ ታደገች ዩ ኖ ግን ዛሬ ልጆቻችንን ሬዲ ማድረግ አለብን ስለዚህ የውጭ ያለው ግፊት በጣም የትየለሌ ቤት ስ በጣም የመጨረሻ ጥቂት ነገር ስለዚህ ልጆቻችን የሚያዩትን የነሱን አለም መገደብም ላይ ማወቅም ላይ ብርቱ ነገር ልናደርግ ይገባናል እኔ እንደ አራት ልጆች አባት ብዙ ጊዜ አዝኛቃለሁ የማላ። ማል ገምተውን ነገር ሲያዩ ትንሽ ደግሞ ባለሙያዎች አሉ ዚ ኮምፒውተር ቼክ አድርጓቸው እናቶች አበረታታችኋሉ ወደኋላ ሄዳችሁ ያዩትን እንዴት ማየት እንደሚቻል ቼክ አድርጉት ይውል ፊት እና ያየውን ንገረኝ ለዋሉ አስገብኝ በፍጹም በቃ ያየሁት ይህን ነው አንድ አምልኮ አይቻለሁ ምናምን ልትሰሙ የምትወዱትን ነገር ተው ንገረኝ ፕሊስ ምናምን ከዛ አንድ ሁለት ነገር ይነግራችኋል እንዲህ ያለ አንዳንዱ እኔ ያልደረስኩበትንም የነገረኝ ጊዜ አለ ጥሩ ነው ግን አትመኑት ከዚህ አትነሱ በቃ ልዬ መኪና እኮ ማይነዳው የአእምረው ብስለት ራሱን መቆጣጠር አያስችለውም ተብሎ እኮ ነው መጥፎ ልጅ ነው እኮ ተብለው አይደለም መኪና ማይነዳው በቃ መብረር ደስ ይለዋል ስለዚህ ሲበር ፍሬን ማያዛቅቶት ይጋጫል ከርቭ ደግሞ ሲያደረግ ፍጥነት ሳይቀንስ ይገለበታል ተብሎ እኮ ነው መንዳት የማይችለው ምን ማለታቸው ነው ብሬኑ በደንብ አላደገም እንግዲህ የሚባለው እውነት ከሆነ ሀያ አንድ ዓመት ላይ ነው ፉሊ ብሬናቸው እንትን የሚሆነው ይባላል ስለዚህ ከዛ በፊት የሚያደርጉት ነገር ቢታለሉ ልጆቹ ላይ እግዚአብሔርም አይፈርድም ሰውም አይፈርድም ለዚህ ነው ኤሊን ልጆችህ አለው ወደ እናት አልሄደም ወደ ልጆች ያለሄደም ልጆቹ ያደጉ ናቸው በነገራችን ላይ ያደጉ ልጆች ናቸው ሀያ ምናምናም የሆነቸው ና ግን ወደ አባት እየመጣና ስለምን ልጆችህን ከኔ በላይ አከበርክ ልጆቻችንን ማክበር በዚህ ዘመን በጣም የበዛ ነው ካለቀሱ ይደረግላቸዋል አሁን አሁን እኮ አንዳንድ ቤት መኪና የሚመርጡት እነሱ ናቸው ቫኬሽን የሚመርጡት እነሱ ናቸው የሚካሄድበት ሆቴል የሚመርጡት እነሱ ልጆች እኮ በለቅሶ መሪውን ጨብጠዋል አንዳንድ ቤት ተገላብጧል የትውልዱ ተዛብቷል ስለዚህ ይሄኛው ትውልድ እንደዛ ሆኗል ለዚህ ነው አሁን ብዙ ትውልድ ማለት ግራጁዌት ያደረገውም ስራ የሌለውም ብታወት ጥቂት ነገር በኮንቨርሴሽን መፍታት አይችልም የሚተኩሰው ለዚህ ነው በቃ ያደገው በቪዲዮ ጌም ነው ከቤተሰብ ጋር ኖ ተብሎ አያቅም አንዳንዱ ልጅ ኖ ተብሎ አያቅም ኖ የማይባሉ ልጆች ስለዚህ ሪል አለሙ ሲገባ ኖ የሚለው ሰው በቀ የመጨረሻ ሰማይ እየተገለበጠበን ይመስል ስለዚህ ያን ሰው ማስወገድ አለበት ማለት ስለዚህ እኔ ይሄ ጥሪ ከእናንተም ያለፈ ነው እናንተም ለህዝብ ልትነግሩት የሚገባ ጥሪ ነው ትውልድ እግዚአብሔር ይፈልጋል ጠላት ግን በትጋት ያን ትውልድ ደግሞ ለመከልከል ወጥቷል ይሄንን ነው የምታዩት ሌላ ነገር አይደለም ይሄ ቅድም ያልኳችሁ ነው ትምህርት ቤት ውስጥ እዚህ እንኳን ቤተሰቦች አሉ እዚህ ሞንተጎሞሪ ልጆቻችሁን ደግሞ ይጠይቋቸዋል አንተ ምንድን ነበር ፆታ ይሉታል እኛ ቸርች እንደዚህ የተባሉ ልጆች አሉ በኋላ ቤተሰብ ሄዶ እስኪያናግር ድረስ እንዲህኔ ወንድ ነኛ በሚቀጥለውም ቀን ጠየቀችው ፆታ ምንድን ነው አለችው ይሄ አሁን ስህተት እንዳይመስላችሁ እንጠበብባቸው የተባለ ነው በጊዜ ብዛት ይሸረሽሯቸዋል ጥርጣሬ ይጨምሩባቸዋል ትናንት አንድ ሰው አንድ ፓስተር ላከልኝ የሚፈልግ ሰው ሁሉ ሴት ነው የሚል ነው የተማሩ ናቸው ያስረዳሉ መሆን ከፈለግ ሴት ነው ይላል እና በደንብ ነው የሚያስረዱ ኢንተርቪው እየተደረጉ እንዴ እንዴት ሴት መሆን ይችላለሁ በቃ ከፈለግ ትችላል ትለዋለች። አንቺ ወንድ ነሽ ብልስ አይ እኔ ሴት ነኝ ኤግዚስት አታደርግም ብልሽስ አላት ካልክበል ግን ኤኒዋን ዋንት ቱ ቤ ወገኖቼ ትውልዱ እኛ ከምን ገምተው በላይ ነው ትምህርት ቤቶች ኢንዶክትሪኔሽን ናቸ እኔ በልጆቻችን ትምህርት ቤት አቀዋል ዶክተር ጌታነ ና እኔ ልጆች አብረው ነበር የሚማሩት እና ስንቴ ሄደን አናገረ በሌም አንድ ትምህርት ቤት ነበር የሚማሩት እዚህ ማርክም አለ ብዙ ዚ ያሉ ትምህርት ቤት አንድ አይነት ልጆቻችን የሚሄዱበት ሚሊም አሉ ማለት ከምትገምቱት በላይ ነው ወገኖቼ ስለዚህ እግዚአብሔር የሚያድን ማነው? የእግዚአብሔር መንፈስ ቅዱስ ነው መቼ ነው የሚያድነው ቤተሰብ ተዘጋጅቶ ለዛ ጠላት እንዳለ አውቆ በቤት ውስጥ መሰዊያ ሰርቶ መሰዊያ ከሰራችሁ እፉኝቷን እዛ ማራገፍ ትችላላችሁ መሰዊያ ከሰራችሁ ያለ እናንተ ያልገለጠላችሁ ያልተገለጠ ነገር የእግዚአብሔር መንፈስ ይገልጠዋል ምስክርነት አለኝ እዚህ ትምህርት እዚህ እዚህ ቸርች አንዳንድ ልጆችን እግዚአብሔር እንዴት እንዳዳነ የጨከኑትን ማለት ነው ሌላውን ለእግዚአብሔር ትታችሁ በእግዚአብሔር ታምናችሁ መሰዊያ ሰርታችሁ ከእግዚአብሔር መንፈስ ጋር እንድናነካካቸው ማለት ሌላው ኃጢአትና መውጊያ የእኔም የእናንተም ግን የትውልዱም ጠላት ነው ሀጢአት አሁን ታውቃላችሁ ወገኖች የትንባሆ ሪሰርቹ አለኝ እኔ ኮምፒውተር በጣም አንብቢዋሉ ጎል ያደርጋሉ ከ 14 አራት ዓመት ጀምሮ ያሉትን ልጆች እንዴት አትራክት እንደሚያደርጉ ይቀንሷል ብለው ቦርድ ስብሰባ ይደረጋል ስለዚህ በምን ፍሌቨር ብንሰራላቸው ይሻላል ይላል ፍሌቨር ዲዛይን ያደርጋሉ አብዛኛው ነገር እነሱን ታርጌት ያደርጋል እኔና እናንተን እኮ ታርጌት ያደረገን ግፋቤል ሲጋራ ምናምን የምትሉት ነው አይደል የእነሱ ግን በሚጨስ ነገር አይደለም በቼኮሌት ነው የሚያስጀምሯቸው በክሬም ነው የሚያስጀምሯቸው ይሄ ፍርሃት በእናንተ ላይ እንትን ለማለት ትንሽ ጠጋ ብላችሁ ትውልዱን ድራግ ምን ያህል የትምህርት ቤቶች መከራ እንደሆነ ቼክ አድርጉ ሁሉን ገልጦ ለመናገር ችግር ነው ግን የተቻለኝ ግን መፍትሄው መሰዊያ ያለበት ቤት የእግዚአብሔር መንፈስ ይህንን ሁሉ ማለፊ ይችላል ኤሊ ካህን ሆኖ ያላሳደገውን አንዲት እናት ግን ልጇን ብቻዋን ማሳደግ ችላለች ያ ሰው በምድር ላይ ቃሉ ጠባይልም የተባለ ሰው እስኪሆን ድረስ አድጓል ስለዚህ ኃጢአትና መውጊያ ከውስጥም ከውጭም አለባቸው ስንፍና አለ ጥበብ ጉድለት አለ የጥበብ ጉድለት አለ ከማን ጋር መሆን እንዳለባቸው አያውቁም ጓደኞች መምረጥ አይችሉም ፈርዖን አለ የትምህርት ቤት ተጽዕኖ አለ የሚዲያ ተጽዕኖ አለ የፒር ፕሬዥር ተጽዕኖ አለ የጓደኞች ተጽዕኖ አለ በጣም ብዙ ተጽዕኖ አለባቸው ስልጠና በማጣት ተጽዕኖ አለ ከሁሉ ይልቅ ይቅርታ እሺ ልክ ቀጥል ቀጥል ውስጥ ስላለ ማለት ነው ቀጥል እነዚህን ሄጅ እና የሳይበር ጥቃት ጓደኞች ጋር መልስልኝ መልስኝ ጓደኞችና እኩዮች ተጽዕኖ አንድ ነገር እያዘንኩም ብላችሁ ኢቭን ቸርችም ካለ ሰው መጠንቀቅ አለባችሁ ማለት አይ የቸርች ልጅ ነው የሚባል ነገር የለም በቅርብ አንድ ቲኔጀር ካውንስል አደርግ ነበር ማልነግራችሁን ነገር የሚለማመድ ሰው ስለሆነ ይህን ኬት አየስል ስል ፆታውን አልተናገርኩም በነገራችን ላይ ከቸርች የቸርች ልጅ ጠቅሶ ነገረኝ ስለዚህ ሴፈስት ፕሌሱ ጋድስ ፕሬዘንስ ግን ይሄንን ለማወቅ ምን ይጠይቃል አይኑን የከፈተ ቤተሰብ ይጠይቃል መሰወያውን ያነደደ ቤተሰብ ይጠይቃል ያልተዘናጋ ቤተሰብ ይጠይቃል ብዙ መዝናኛ በመኝታ ቤት አንድ ቲቪ በሳሎን አንድ ቲቪ በምናምን አንድ ቲቪ ካረጋችሁ በጣም ለጠላት ብዙ በር እንደመክፈት ነው ሌላ ነገር ማለት አይደለም ስለዚህ የጓደኞች ተጽዕኖ አእምሮ ጥበት ቅድም ያልኩት ነው ቀጥልልኝ መረንነት በጌታ ፍቅር ትናንት የሊደርሺፕ ስብሰባ ላይ አንዳንድ ነገር እያልኩ ነበር እስኪ ለመጨረሻ ጊዜ ሰው የገሰጻችሁ መቼ ነው እያልኩ ልጆቻችሁን ለመጨረሻ ቀን የቀጣችሁት መቼ ነው የገሰጻችሁት መቼ ነው አንዱ ስልጣኔው የእግዚአብሔርን ቃል ከውስጥ አውጥቶ የወሰደው ነገር ቢኖር የሚቀጣ የለም የሚፈራ ሰው የለም ቤት ውስጥ ትናንሽ ልጆች ስልክ ይዘው አያቸዋለሁ እኔ በሁለት አመቱ ስልክ ከሰጠኸው በአስር አመቱ ምንድን ነው የምትሰጠው ማለት ነው መረንነት የትውልዱ ቻሌንጅ ነው ትምህርት ቤት በቅርብ ሰምታችኋል ሰምታችኋል በቅርብ ሀያ ሆነው ሶስት ኔቪዎችን እንደደበደቡ በዜና ሰምታችኋል ብዙ ቲኔጀሮች አሁን በአንዴ ሱቅ ገብተው ሱቋን አንድ ምት ማጣጥፍተው ነው የሚወጡት ባለፈው ደግሞ አንድ አስተማሪ ቴክሰስ እዛው ትምህርት ቤት ውስጥ ደብድቦ ደብድቦ ቲኔጀሮች መረን የወጣ ትውልድ አለ ምንም ጥርጥር የለውም ልጆቻችን ወደዛ እንዲሆኑ አንፈልግም አይደል እቤት ውስጥ የሚከበር ሰው እቤት ውስጥ ስርዓት የሚያስይዝ ሰው እቤት ውስጥ የእግዚአብሔር ፕሪንሲፕል ሊኖረን ይገባል መርህ አልባነት መርህ የለም ማለት በቃ ቦርደር የለም አንዳንድ ቦታ ልጆች አይኖነ ይሄንማ አትችል የሚባሉት ነገር የለም ስለዚህ ሁሉንም ያደርጋሉ ከዛ በኋላ ሁሉንም ማድረግ ከጀመሩ አስቡት የት ጫፍ ድረስ እንደሚሄዱ ልጆች በገደብ እንዲያድጉ ነው የእግዚአብሔር ቃል ዳይሬክሽን አለው በልጅ ልቡት ስንፍና ታስሯል የተቅሳጽ በትር ጠርጋ ታወጣዋለች ይችላል በትር የሚሰራበት ጊዜ አለ ተግሳጽ የሚሰራበት ጊዜ አለ ምክር የሚሰራበት ጊዜ አለ ፍቅር የሚሰራበት ጊዜ አለ ግን መሪም የለም ቤት ውስጥ ምርህ አልባም ሆኗል የቤቱ ህግ ምንድን ነው አንድ ወንድም እና ቤት ውስጥ እንኳን ለልጆቹ ለእንግዳ ለጥፏል ሶስት የማይፈቀዱ ነገሮች ብሎ አልኮል ሲገሬት እና ሀሜት ብሎ ለጥፏል እንደ በየቤቱ ሰው የራሱ መመሪያ ያለው የእናንተ ቤት መመሪያው ምንድን ነው መመሪያ ያለ ቤት ውስጥ ልጆቻችን ከዚህ አያልፉም የሚባለው ነገር እናቶቻቸውን ቢዘልፉ ወይም እናቶቻቸውን ምን ቢሉ ምንድን ነው የሚደረገው በየቤታቸው ኳሮች እኛ ልጆቻችንን የምንቀበለው ቤተሰብ ጠይቀን ነው ቤተሰብ ዲስነር የሚያደርጉ ልጆች እዚህ አይቆሙም ኦነር አድርገው ሪፖርት ከተደረገ አንዳንዴ አምልኮ ሳይኖር ካያችሁ እንደዛም ነው ሁሌ እንደዛ ነው ማለት ያደል ቤት ውስጥ የሆነ ሊኖር የሚገባ ቦርደር መታለፍ የሌለበት አለ ሌላ ከአቅማችን በጣም እያስቸገረ ያለው ፈርዖንና መዋቅሩ ነው እግዚአብሔር እሱን እንዲገረስሰው ነው እየጸለኝነ ያለ ነው ስለዚህ አፍጥን ልኝትንደይ ተነሱ እስኪ መፍትሄዎቹን ቆማችሁ ትንሽ ይናገርና ከቆማችሁ ትሰሙኝ መፍትሄው ምንድን ነው ይሄ ሁሉ ቻለንጅ አለ መፍትሄው ምንድን ነው አንደኛ ለምንድን ነው የተሰጧቸው ባካችሁ ለአንዲት ሰከንድ አስቡት ለምንድን ነው ሁሉ ልጅ የተሰጠ እስኪ አስቡት እውነቴን ነው ላቸው ለምንድን ነው አሁን አስባለሁ ለምንድን ነው ማለት ሰው እኮ የእርድንበሬ አብልቶ ያሳድግና ያሳርዳል እግዚአብሔር የሆነ ነገር ሲሰጣችሁ እኮ ፐርፐዝ አለው ለምንድን ነው የሰጠው? እግዚአብሔር በትውልዳችሁ ሊከብር ነው የሚፈልገው የአብርሃም አብርሃም የይስሐቅ አምላክ ሲባል ኤግዚስቲንግ የሰው ልጅ መንግስት ብቻ ነው የሚቋረጠው የእግዚአብሔር ነገር ሁሌ ኮንቲኒስ ነው በልጆችህ ትውልድን መቀጠል ስለሚፈልግ ነው የተሰጡን ለዚህ ነው ቅድም እንዳልኳችሁ ድንቅና ምልክቶች ሊያረጋቸው ነው መዝሙር 127 አንብቡት በጎበዝጅ እንዳለ ፍላጻ ናቸው በጎበዝጅ እንዳ ፍላጻ ምንድን ነው ወጥረ ትተኩሰው በርቀት ዘመን ሄዶ ይመታል በበለጠ ኃይል ይመታል በሳምሶን እጅ እንደነበረ ወደ ቀበሮቹ እንደሰደደው እግዚአብሔር በትውልድ ታላቅ ነገር ያደ የእግዚአብሔር ፐርፐዝ ይሄ ነው ልጅ የሰጠን ለእኛ አይደለም ለእኛ ከመሰለን እንደ ልብ እንኖራል ለእሱ ፐርፐዝ ነው የሚቀጥል ትውልድ ይፈልጋል ሁለተኛ እንግዲህ ፐርፖስ ከሰጠን በምን እንድናሳድግ ነው የፈለገው አስተዳደግ ማንዋሉን ማወቅ አለብን እርግጠኛ ሁኜ ነግራችኋለሁ ሳይንሱ የሚለው ሁሌ ትክክል አይደለም እንዴት አወካላችሁ እኔ ሌላ ምንም አልገልጽላችሁም የአሜሪካንን ባዶ ቤተክርስቲያን ዩ የአሜሪካ ሳይንስ ወይም የአሜሪካ ፕሪንሲፕል እንደማይሰራ ሌላ ፍልስፍና አያስፈልገንም ህይወት ላብራቶሪ ተሰርተው አይተናል ልጆች ከ ደቂቃ በላይ አይሰሙም ስለዚህ ተዋቸው ይባላል ኖ ይሰማሉ ይሄው እንደምታዩቸው ይሰማሉ እዚህም ሌሎች ሃይማኖቶችም ጋር ይሰማሉ ማኑዋሉ እግዚአብሔር ምንድን ነው ልጆችን ለማሳደግ እንዴት እንደምትመራቸው እንዴት ዲስፕሊን እንደምታረጋቸው እንዴት ፍቅር እንደምትሰጣቸው ይሄ ሁሉ ማኑዋል በእጃችን ላይ አለ የማኑዋሎቹን ደግሞ ግብአቶች ማወቅ ይሄ ግብአት የምለው ነገር አንዱ ለምሳሌ ጊዜ ነው ጊዜ ሳትሰጥ ልጅ ማሳደግ አትችልም ቸርች አንዳንድ የተባረኩ እናቶች ስራ ትተው ወደ ልጆቻቸው ገብተዋል እኔ ብዙ ጊዜ ነው አድቫይዝ ማድረገው ብዙ ቦታ ሌላም በዙምም ስል ሳረግ አሁን አንዳንድ እህቶች ታዩ ሆነ ወደ ቤት የገቡ እህቶች አሉ ግድ የለም ትውልድ ይትረፍና ብሩ ቆይቶ ይመጣል ልጆቹን ወደ ኮሌጅ ከሸኘን በኋላ ልጆቹ ታላቅ የእግዚአብሔር ሰራዊት የሆኑ ከዛ ሌላው ነገር ይመጣል ስለዚህ ግባቶቹን ጊዜ ሳይኖር ልጆች ማሳደግ አይቻልም መጽሐፍ ቅዱስ ግብአቱ ነው መሰዊያው ግብአቱ ነው ተስፋ ቃል አለን በጣም አለን ግን የተስፋ ቃሉ ምን ይጠብቃል በተስፋ ቃሉ ቆሞ የሚደረገውን የሚያደርግ ሰው ይጠብቃል እግዚአብሔር ኮንዲሽናል ተስፋ ቃሎች አለው አብዛኞቹ እንዲህ ናቸው እነሱ ከነልጆቻቸው ልጆቻቸው የእግዚአብሔር ምንድን ናቸው ብሩካን ናቸውና በከንቱ አይደክሙም ለጥፋት አይወልዱም ይሄ ታላቅ በረከት ቃል ነው ይሄንን ለማጨድ ግን አንተ ልጆችን ለመግዚት እየሰጠ ቃሉን ብትለጥፍ ያ አይሰራ ነግራችኋል የተስፋ ቃል ማወጅ ቢሆን በዚህ ዘመን የማያውጀው አልነበረም ግን እግዚአብሔር ወደ ኤሊ መጥቶኮ ሲያናግረው ካህን እኮ ነው ኤሊ የተስፋውን ቃል ማወቅ ብቻ ሳይሆን ያስተምራል ግን የተስፋ ቃሉ የሚጠይቀው ሪኳርመንት አለ እንድናሳድግ ሌበር እንድናደርግ ቅድሚያ እንድንሰጣቸው ሌላ የምንመኝበትን ነገር ሁሉ ቀንሰን ከልጆቻችን ጋር ጊዜ እንድናሳልፍ ማለት ነው ይበቃናል በሰኞ ላይ ይህንን ሞር ስለምንሄድበት ብዙ ሊይዛችሁ አልፈልግም ግን አንድ ሰዓት ላይ አንድ ሰዓት ነው ትንሽ እንድንጸል ይፈልጋለሁ እባካችሁ እባካችሁ በአንድ ቤተሰብ ያለውን ኃይል አትርሱ በጻድቅ ቤት ምን አለ ይላል መጽሐፍ ብዙ ኃይል አለ ይላል ባንተ ቤት ባንቺ ቤት ብዙ ኃይል አለ ሀይሉን ለማስነሳት በእምነት የሚደረገውን ለማድረግ እኛ ከጨከንን እግዚአብሔር ታላቅ ነገር ያደርጋል ይህን እናምናለን ግን ሌበርም እናደርጋለን እናምናለን እንዘናጋለን አደለም እናምናለን ጌታ አድርጉ ያለውን እናደርጋለን ስለዚህ ራሳችንን ዴድኬት እንድናደረግ በዚህ ወር እንደ ለትውልድ ትኩረት በመስጠት ወንዶቻችሁን ደግሞ በማበርታት ልጆቹን ጭምር ኢንቨስት በማድረግ እባካችሁ ጥቂት